ሁላችንም በራስ የመተማመን ስሜት የምናጣበትና ስለ ራሳችን ጥሩ ስሜት የማይሰማን ጊዜ አለ። ነገር ግን ዝቅተኛ በራስ መተማመን የረጅም ጊዜ ችግር በሚሆንበት ጊዜ በአእምሮ ጤናና በእለት ተእለት ህይወታችን ላይ ጎጂ ተጽዕኖ ይኖረዋል። ለራሳችን ያለን ግምት ዝቅተኛ ሲሆን ለራሳችንና ለህይወታችን የበለጠ አሉታዊና ጥርጣሬ የተሞላበትን አመለካከት እናሳያለን። ከስሜቶች ውስጥም በጥቂቱ የመሸነፍ ስሜት፣ የመግደል ስሜት፣ የመራቅና የመገለል ስሜት ሊሰማችሁ ይችላል። ዝቅተኛ በራስ መተማመን ብዙን ጊዜ በልጅነት ይጀምራል። ወላጆቻችን፣ ወንድም እህቶቻችን፣ ጓደኞቻችንና ማህበራዊ ሚዲያዎች ስለራሳችን አዎንታዊና አሉታዊ መልእክቶችን ይልኩልናል። አሉታዊ ስሜቶችም ብዙን ጊዜ ከአዎንታዊ ስሜቶች የበለጠ የሚጣበቁ ሊመስሉ ይችላሉ። እና ሌሎች ከናንተ የሚጠብቁትን ነገር ማግኘት ሊከብዳችሁ ይችላል። ስለዚህ ከዚህ ችግር ጋር እንዴት ነው መንጋፈጠው? በዛሬው ቪዲዮ እሱን ምንመለከት ይሆናል። ይህንን ችግር እስከመጨረሻው ለመቅረፍ ከፈለጋችሁ አንደኛ ማድረግ ያለባችሁ ነገር መሟገት ነው። ውስጣችሁ ሲተቻችሁ ያንን አካል መልሳችሁ ትናገሩታላችሁ። አስተውሉ። ይህ የዋጋ ቢስነት ስሜት የተፈጠረው በውስጣችሁ ውስጥ በመታረጉት ውይይት ነው። እኔ ከንቱ ነኝ፣ ማንም አይወደኝም፣ ምንም ነገር በትክክል ማድረግ አልችልም። በውስጣችሁ ደጋግማችሁ ምትሏቸው እንደዚህ አይነት አረፍተ ነገሮች ተስፋ የመቁረጥ ስሜትን ይመግባል። በስታንፎርድ ዩኒቨርሲቲ የሳይካትሪና የባህሪ ሳይንስ ክፍል ፕሮፌሰር የሆኑት ዴቪድ በርንስ የጥሩ ስሜት ተራፒ በሚለው መጽሐፋቸው ውስጥ ስለ ሶስት አዛምድ ዘዴ ጽፈዋል። ይህ የሰንጠረዥ ዘዴ ስለ ራሳችሁ ያላችሁን ስሜት ለመለወጥ በሚያስደንቅ ሁኔታ ቀላልና ውጤታማ መሳሪያ አድርጎታል። የእውቀት ወይም ደግሞ የግንዛቤ ባህሪ ህክምና መሰረታዊ ሐሳቡ ሐሳቦቻችሁ ድርጊቶቻችሁን የሚወስኑ ናቸው። በዚህም ምክንያት በህይወታችሁ ውስጥ በተሻለ ሁኔታ የሚያገለግላችሁን እሴቶችና እምነቶችን ማመጣጠን አስፈላጊ ነው። ልክ ማህተማ ጋንዲ እንዳለው እምነትህ ሐሳብህ ይሆናል፣ ሐሳብህ ደግሞ ያንተ ቃል ይሆናል፣ ቃላቶችህ ድርጊቶችህ ይሆናሉ፣ ድርጊቶችህ ያንተን ልማዶች ይመሰርታሉ፣ ልማዶችህ ደግሞ ያንተ እሴቶች ይሆናሉ፣ እና እሴቶችህ እጣ ፈንታህን ይወስናሉ። ስለዚህ የሰንጠረዡን ዘዴ እንመለከታለን። ራሳችሁን የምትተቹበት ሐሳቦች በአእምሯችሁ ውስጥ ሲገቡ ለመለየትና ለመጻፍ ራሳችሁን ማሰልጠን የመጀመሪያው ደረጃ ነው። ሁለተኛው ማድረግ ያለብን ደግሞ እነዚህ ሐሳቦች ለምን እንደተጣመሙ መማር ነው። ሶስተኛው ነገር ደግሞ እነዚህ አይነት ትችቶች ሲመጡብን እነሱን ማጋፈጥና መልሰን ለነሱ ማውራት መቻል ነው። በዚህም መንገድ የበለጠ የመቋቋም ችሎታ ያለው የራሳችንን ምስል ማዳበር እንችላለን። ስለዚህ የሰንጠረዡን ዘዴ በትክክል ለመስራት ወረቀት ላይ ሁለት ቀጥ ያሉ መስመሮችን ወደ ታች ታሰምራላችሁ፣ ወደ ጎን ደግሞ አንድ መስመር። ስለዚህ አሁን የምንፈልገው ነገር ለመጻፍ ሶስት መደድ አለን ማለት ነው። በግራ ረድፍ በኩል ባለው ሰንጠረዥ ላይ አእምሯችን ላይ በቅጽበት ለሚመጡ ሐሳቦች ማለትም ራሳችንን ስንተች ወዲያውኑ ያንን ስሜት ከዛ ረድፍ ስር እንጽፋለን። የመካከለኛው ረድፍ ላይ ደግሞ የግንዛቤ መዛባት ብለን እንጽፋለን። በቀኝ በኩል ለሚገኘው ረድፍ ደግሞ ምክንያታዊ ምላሽ ወይም ራስ የመከላከል ምልክት ብለን እናስቀምጣለን። ስለዚህ አሁን ሶስቱን ረድፍ ሙሉ ጽፈን ከጨረስን በኋላ ወደ መጀመሪያው እንመለሳለን። በመጀመሪያው ረድፍ ላይ እንደጻፍነው ከሆነ ራሳችንን ስንተች ካገኘነው ወዲያው እናሰፍረዋለን። ስለዚህ እናንተ የዋጋ ቢስነት ስሜት እንዲሰማችሁ የሚያረጋችሁን ትችቶች ትጽፋላችሁ። በሁለተኛው ረድፍ ላይም ማለትም በመካከለኛው ረድፍ ላይም በራሳችሁ ትችት ምክንያት የሚመጣውን የግንዛቤ መዛባት ለምን እንደሆነ ለመጻፍ መሞከር ነው። የግንዛቤ መዛባት ማለት እውነት ያልሆነ ነገር አእምሯችን እውነት መሆኑን እኛን ለማሳመን የሚሞክርባቸው መንገዶች ናቸው። እነዚህ አብዛኛው ጊዜ ትክክለኛ ያልሆኑ አስተሳሰቦች ናቸው፣ እናም አሉታዊ አስተሳሰብን ለማጠናከር ያገለግላሉ። ስለዚህም ከነዚህ ሐሳቦች መካከል ጥቂቶቹን እንመልከት። አንደኛው አእምሯዊ ማጣሪያ ነው። ይህ ማለት በአንድ ሁኔታ በጣም አሉታዊና ቅር የሚያሰኙ ባህሪያት ላይ ብቻ የሚያተኩር ማጣሪያ ነው። ይህ ማለትም የበለጠ አዎንታዊ የሆኑ ገጽታዎችን ያጠፋል ማለት ነው። ሁለተኛው ደግሞ ሁሉንም ወይም ምንም የሚለው አስተሳሰብ ነው። ይህ ማለትም ነገሮችን ጥቁርና ነጭ አድርጎ መለየት ማለት ነው። እንደዚህ የሚያስቡ ሰዎች ሁልጊዜም አንድ ነገር ወይ መጥፎ ነው ወይ ጥሩ ነው ብለው ያምናሉ። መሃል የሚባል ነገር የለም። ወደ ስኬትና ወደ ውድቀትም ሲመጣ አንድ ነው። ወይ ስኬታማ ነህ ወይ ደግሞ አይደለህም። ሌላኛው ደግሞ ከመጠን በላይ መጨመር ወይም ነገሮችን በአንድ ላይ ማየት ነው። ይህም ማለት ሁሉም ነገር አስከፊና አሉታዊ ለመሆኑ አንድ ነጠላ ደስ የማይል ክስተትን ስንመለከት ነው።
ያንን አንድ ምሳሌ በመጠቀም ብቻ ከዚህ በኋላ የሚከሰቱት እያንዳንዱ ነገሮች በቀና መልኩ አይልቁም ብሎ የማሰብ ችግር ማለት ነው። በመቀጠልም ደግሞ ስሜታዊ አስተሳሰብ ይመጣል። ይህ ማለት ማስረጃው ምንም ይሁን ምን ስሜቶቻችን እውነታን እንደሚያንጸባርቁ ስናስብ ነው። አይምሮ ውስጥ ባለው ሐሳብ ምክንያት እንዲህ የተሰማኝ ነው፣ ስለዚህ እውነት መሆን አለበት የሚለው አስተሳሰብ ማለት ነው። ሌላኛው ሊሰማን የሚችል ስሜት ደግሞ መለያ መስጠት ነው። ይህ ስሜት ነገሮች ነጭ እና ጥቁር ናቸው ብሎ ከመለየት ሲደመር ነገሮችን አካብዶ ከማየት ጋር አንድ ነው። አብዛኛው ጊዜ የዚህ ስሜት ተጠቂ የሆኑ ሰዎች ለራሳቸው ስምን ይሰጣሉ። እኔ እንደዚህ ነኝ ብሎ ማሰብ ይጀምራሉ። ሊሰሙን ከሚችሉ ስሜቶች ውስጥ የመጨረሻው ደግሞ ወደ ድምዳሜዎች ዘሎ መግባት ነው። እንዲህ አይነት ሰው ብዙ ጊዜ አሉታዊ ትርጓሜ ወይም ትንበያን ይሰጣል። ምንም እንኳን ያንን ሰው ወደ መደምደሚያ የሚደግፍ ምንም አይነት መረጃ ባይኖርም እንደ አእምሮ ማንበብ ወይም እንደ ትንቢት መናገር ሊጀምር ይችላል። ስለዚህ አንድ ጊዜ የግንዛቤ መዛባታችሁን ካወቃችሁ በኋላ ቀኝ ላይ ወዳለው ረድፍ በመመለስ ራሳችን በራሳችን ላይ የምናደርሰውን ትችት መጋፈጥ መልመድ እንጀምራለን። ማለትም ራሳችንን ስተች እኔ እንዲህ ነኝ ብለን ከመጣን በቀኝ ረድፍ ላይ ባለው መንገድ ደግሞ እኔ እንዲህ አይደለሁም፣ እኔ እንዲህ ያልሆንኩበት ምክንያት ብሎ ደግሞ መዘርዘር መጀመር ነው። ይህን ለማድረግ መማር የራሳችሁን ሐሳቦች ትክክለኛነት የመፈተሽና የፍርሃቶቻችሁን አሉታዊ ውጤቶች የመቃወም ልምድ ለማዳበር ነው። በዚህ መንገድ ሰዎች ስለናንተ ምን እንደሚያስቡ አያስጨንቃችሁም፣ እናንተም ራሳችሁን ለመግለጽ አፈሩም። ለራሳችሁ የሚያስቀምጣችሁት ዋጋ ከፍ እያለ ይሄዳል። እሺ፣ አሁን እስካሁን ያስረዳሁትን በምሳሌ እንመልከት። ለአንድ ላስፈላጊ ቀጠሮ እየዘገያችሁ ነው እና ልባችሁ በፍጥነት መምታት ይጀምራል። መደናገጥም ትጀምራላችሁ። አሁን አይምሯችሁ ላይ ምን አይነት ሐሳቦች እንደሚራመዱ መመልከት አለባችሁ። በዚህ ጊዜ ራሳችሁን ምን እያላችሁት እንደሆነ ራሳችሁን መጠየቅ አለባችሁ። ለምን እየተበሳጫችሁ እንዳለም ራሳችሁን ጠይቁት። ይህንን ሁሉ ስሜት የምትጽፉት በግራ በኩል ባለው ረድፍ ስር ነው። አሁን በዚህ ሁኔታ ውስጥ ሆናችሁ ልትጽፉት ከምትችሉት ነገሮች ውስጥ አንዱ እኔ ሁልጊዜ አርፋጅ ነኝ፣ እያረፈድኩ ስለሆነ እኔ እንደ ቁም ነገር አይቆጥሩኝም፣ አንድም ነገር በትክክል መስራት አልችልም። አሁን ቅድም ለተሰማን ስሜት ከነዚህ ያረፍተ ነገሮች አንዱን ተጠቅመን ሊሆን ይችላል። አሁን ግን ከጻፍነው ነገር ሳይሆን የጻፍነው ነገር ምን እንደሚያመለክት ተመልሰን እናያለን። ይህ የሚወስደን የግንዛቤ መዛባቱ ጋር ነው። አሁን ለምሳሌ እኔ ሁልጊዜ አርፋጅ ነኝ የሚለውን አረፍተ ነገር ምንን እንደሚወክል ራሳችሁን መጠየቅ ነው። አካብዶ መመልከትን አደል? ስለዚህ እኔ አካብጄ እየተመለከትኩት ነው ብላችሁ ትጽፋላችሁ። ከዛም በቀኝ በኩል ባለው ረድፍ ላይ ደግሞ ምክንያታዊ የሆነ ምላሻችሁን ትጽፋላችሁ። እኔ ሁልጊዜ አላረፍድም፣ እንደውም አብዛኛው ጊዜ በሰዓት ነው የምቀኘው። እንደዚህ አይነት ሙግቶችን በማከናወን የራሳችሁን ዋጋ ቀስ በቀስ መጨመር ትችላላችሁ። ፕሮፌሰር ዴቪድ በርንዝም ይህንን መንገድ አሳይቶናል። በጣም ቀላል እና ደግሞ ውጤታማ የሆነ መፍትሄ ነው። ይህንን ልምምድ ራሳችሁ ላይ ሁልጊዜ ባረጋችሁ ቁጥር የራስ መተማመናችሁና ለራሳችሁ ያለው ዋጋ ከፍ እያለ ይመጣል። ምንጊዜም ማስታወስ ያለባችሁ ነገር አንድን ነገር ማግኘት ስትፈልጉ ያንን ነገር ለማግኘት ብዙ ስራ እንደሚጠብቃችሁም አንድ ላይ ማያያዝ አለባችሁ። ስለዚህ ያለምንም መሰልቸት ይህንን መፈጸም ነው። መልካም ቀን ይሁንላችሁ። የዛሬውን ቪዲዮ እስከ መጨረሻው ስላያችሁት እጅጉን አመሰግናለሁ። ቪዲዮን ከወደዳችሁት ስክሪኑ ላይ የሚገኙትን ቪዲዮዎች ክሊክ በማድረግ ማየት ትችላላችሁ። አመሰግናለሁ። ቻው።